ጤና ይስጥልን ውድ የጤናይስጥልን ዩቲዩብ ቻናል ተከታታዮች ሳምንታዊ የጤናና ጤና ነክ ዜናዎቻችን ተጀምረዋል በዚህ የዜና ሰዓታችን ባሳለፍነው ነው ሳምንት የተከናወኑ ዋና ዋና ጤና ነክ ጉዳዮችን ይዘንላችሁ ቀርበናል ዜናውን እየመራው ከእናንተ ጋር የምቆየው እኔ መሰረት ተስፋይ ነኝ አብራችሁን ቆዩ በአሰላ ና ቢሾፍቱ ከተሞች ከ11 ሺህ በላይ ሰዎች ነፃ የጤና ምርመራ ድል ተጠቃሚ መሆናቸው ወደ 400 የሚጠጋ ሂደም መሰብሰቡ ተገለጸ የጤና ሳይንስ ኮሌጅእና የቢሾፍቱ አጠቃላይ ሆስፒታል ከከተማ መስተዳድሮች ከአዳማ ደም ባንክ ከቀይ መስቀል ከወጣቶችና ሴቶች አደረጃጀቶች ጋር በመቀናጀት የዘንድሮውን የበጎ ፍቃድ አገልግሎትን አጠናክረው መቀጠላቸውን አስታውቀዋል በአርሲ ዩኒቨርሲቲ የጤና ሳይንስ ኮሌጅ ዋና ስራ አስፈጻሚ ዶክተር ዲዳ ባቱ እንደተናገሩት የክረምት በጎ ፍቃድ አገልግሎት በሁሉም ምዕራፎች ተከፍሎ እየተከናወነ መሆኑን ገልጸው በመጀመሪያው ምዕራፍ 10085 ሰዎች ነጻ የጤና ምርመራ እየተደረገላቸው ሲሆን ከእነዚህም ውስጥ 47 የደም ግፊት 52 ሰዎች የስኳር መጠናቸው ከፍ ብሎ በመገኘቱ ለአስቸኳይ የህክምና ድጋፍ ሪፈር መደረጋቸውን አስታውቀዋል የሁለተኛ ምዕራፍ የበጎ ፍቃድ አገልግሎት ከተጀመረ በመጀመሪያዎቹ ሁለት ቀናት 719 ሰዎች ተመርምረው 8 የስኳርና 17 የደም ግፊት መጠናቸው ጨምሮ መገኘቱን ዶክተር ዲዳ ገልጸዋል ይህ ውጤትም ሰዎች ምንም አይነት ምልክት ሳያሳዩ በውስጣቸው ለመም መጋለጣቸውን የሚያሳይ መሆኑን ነው ዋና ስራ አስፈጻሚ ተናገሩት ዶክተር ዴዳ እንደተናገሩት የደም ልገሳ መራ ግብሩ በሁለተኛው ምዕራፍ ብቻ የተዘጋጀ መሆኑን ገልጸው በመጀመሪያዎቹ ሁለት ቀናት ብቻ 170 ዩኒት ደም መሰብሰብ እንደተቻለ ገልጸዋል የቢሾፍቱ አጠቃላይ ሆስፒታል ስራ አስኪያጅ ዶክተር ታደሰ ጎንፎ በበኩላቸው በዘንድሮ የክረም በጎ ፍቃድ አገልግሎት ከሶስት ክፍለ ከተሞች 500 ዩኒት ደም ለመሰብሰብ ማቀዳቸውን ገልጸው እስካሁን በአንዱ ክፍለ ከተማ ብቻ የመጀመሪያ ቀን ውሎ 200 ዩኒት መሰብሰባቸውን አስታውቀዋል ዶክተር ታደሰ አክለው በዚህ ሁለት 250 ሰዎች ነፃ የደም የስኳር የአይንና የልብ ጤና ምርመራዎችን ማግኘታቸውን ጠቅሰው ከነዚህም ውስጥ አምስቱ የእኛው ለእኛ የአረጋውያን ህጻናት መርጃ መካከል የሚገኙ አቅመ ደካማዎችና ታዳጊ ህጻናት መሆናቸውን ተናግረዋል የነፃ የጤና ምርመራ ከተደረገላቸው መካከልም አንድ የደም ግፊትና ሶስት ሰዎች ደግሞ የስኳር መጠናቸው ከፍ ብሎ በመገኘቱ ወደ ሆስፒታል ሪፈር መደረጋቸውን ተናግረዋል የአሰላና የቢሾፍቱ አመራሮች በዚህ የበጎ ፍቃድ አገልግሎት ደም የለገሱ ሲሆን የጤና ምርመራዎችንም አድርገዋል አመራሮቹ እንደሚሉት ባሪያነ ሰርቶ የሚያሰራ አመራር እስካለ ድረስ አብሮ ለመስራት ዝግጁ የሆነ ማህበረሰብ መኖሩን አረጋግጠው በቀሪዎቹ ጊዜያት የበጎ ፍቃድ አገልግሎቱ የያዙትን እቅድ ለማሳካት በትኩረት እንደሚሰሩ ተናግረዋል በአጠቃላይ እስካሁን በአሰላና በቢሾፍቱ ከተሞች ብቻ ከ11 በላይ ሰዎች ነጻ የጤና መርመራ ዕድል ተጠቃሚ ሲሆኑ ወደ አራት መቶ ዩኒት ደም መሰብሰብ ተችሏል። ይህ ቁርጠኝነት በቀጣዮቹ ቀናት ሊጨምር እንደሚችልም ይገመታል። በጤና ሚኒስቴር ያሉ አሰራሮችን ወጪ ቆጣቢና ቀልጣፋ ለማድረግ የሚያስችል የካይዘን ሀሳብ እና የልምድ ልውውጥ መድረግ ተካይዷል። ጤና ሚኒስቴር የካይዘን አሰራርን በተቋሙ ተግባራዊ ለማድረግ በሚኒስተር መስሪያ ቤቱ የበላይ አመራሮች ይሁንታና የካይዘን ፍልሰፍና ላይ መሰረታዊ ስልጠናን በመስጠት ወደ ተግባር መገባቱን በጤና ሚኒስተር የመሰረታዊ አገልግሎት ስራ አስፈጻሚ የሆኑት አቶ እስክንድር ላቀው ገልጸዋል አቶ እስክንድር አክለውም ተቋማዊ ለውጥ እውን ለማድረግ የካይዘን አሰራር እጅግ ጠቃሚ መሆኑን አንስተው ካይዘን እውን የሚሆነው ሁሉም በትብብርና በጋራ እንዲሁም በቁርጠኝነት ለተፈጻሚነቱ ሲተጋና የካይዘን መርህን ባህል በማድረግ አዘውትረን ስንተገብር ነው ብለዋል የኢትዮጵያ መድኃኒት አቅራቢ አገልግሎት ሀዋሳ ቅርንጫፍ በተሳታፊዎች የተጎበኘ ሲሆን ተቋሙ ካይዘንን ተግባራዊ በማድረግ ያገኛቸውን ውጤቶች የኢትዮጵያ መድኃኒት አቅራቢ አገልግሎት ሀዋሳ ቅርንጫፍ ስራ አስኪያጅ የሆኑ አቶ ዘመን ለገሰ በበየነ መረብ ገለጻ አድርገዋል ስራ አስኪያጁ አክለውም እንደገለጹት ካይዘን የቡድን ስራ ቁርጠኛ ተሳታፊነት እንደሚጠይቅና አምስት ማማዎች ማጣራት ማደራጀት ማጽዳት ማላመድና ማዝለቅ ላይ ትኩረት በማድረግ ላይ ያለ ከፍተኛ መዋለንዋይ ዋይ ቦታ እና በማንኛውም ዘርፍ መሰረታዊ ለውጥ ለማምጣት እንደሚያስችል አስረድተዋል ከገለጻው በማስቀጠል በሲሲቲቪ ካሜራ የተደገፈ ዘመናዊ የመዳኒት ማከማቻ መጋዘን የተጎበኘ ሲሆን በካይዘን ትግበራ የመጣ የአሰራር ለውጥና የተደራጀ ቀልጣፋ አገልግሎት አሰጣጥ ምልከታ ተደርጓል በዚህ የልምድ ልውውጥና የመስክ ምልከታ ላይ ከጤና ሚኒስተር የሚመለከታቸው የስራ አስፈጻሚዎችና የቡድን መሪዎች የተገኙ ሲሆን ወደ ተቋሙ ሲመለሱ የቢሮ አደራጃጀትና ረት አያያዝን በማሻሻል እንዲሁም የስራ አካባቢን ለተቀላጠፈ አገልግሎት አሰጣጥ በሚያመች መልኩ በማዘመን ተገልጋይ ተኮር አገልግሎት ለመስጠት በጋራ በማቀድ ለመተግበር ሰፊ ውይይት በማድረግ ከስምምነት ተደርሷል አዲስ አበባ ከተማ የእድገትና የአኗኗር ሁኔታ የሚመጥን የጤና አገልግሎት ተደራሽ ለማድረግ በትኩረት እየሰራ መሆኑ ተገለጸ የአዲስ አበባ ከተማ አስተዳደር ጤና ቢሮ በ2015 በጀት ዓመት የተከናወኑ ተግባራት እቅድ አፈዛጸም እና የዘርፉ የ2016 በጀት ዓመት እቅድ የቢሮ ኃላፊዎችና ሰራተኞች በተገኙበት ገምግሟል በውይይቱ በቢሮ በ2018 በጀት ዓመት በሁሉም የስራ ክፍሎች የተከናወኑ ተግባራት አፈዛጸም ሪፖርት በቢሮ የእቅድ ዝግጅት ክትትልና ግምገማ ዳይሬክቶሪ ቀርቦ ውይይት ተደርጎበታል በሪፖርቱ ቢሮ በጤና ማጎልበትና በሽታ መከላከል ዘርፍ ተላላፊና ተላላፊ ያልሆኑ በሽታዎችን ከመከላከልና ከመቆጣጠር አንጻር ለህብረተሰቡ ግንዛቤ በመፍጠርና የበሽታዎችን ልየታ በማድረግ የህክምና አገልግሎት እንዲያገኙ ተሰርቷል የእናቶችና ህፃናትን ጤናን ከመጠበቅ አንጻር እናቶች የወሊድ ክትትል በማድረግ በጤና ተቋማት እንዲወልዱ የተለያዩ ተግባራት የተከናወኑ ሲሆን የህፃናትን ጤና ከመጠበቅ አንጻርም አስፈላጊውን ክትባት እንዲያገኙ የስርዓተ ምግብ እጥረት ያለባቸውን ክትትል በማድረግ በመስራቱ በዘርፉ ከፍተኛ ለውጥ መታየቱ ተመላክቷል በህክምና አገልግሎት ተዘርፉ በጤና ተቋማት አገልግሎት አሰጣጡን በማዘመን የተገልጋዩን መረጃ ዲጂታል በማድረግ በበጀት ዓመቱ ሰፋፊ ስራ የተሰራ ሲሆን በዚህም በስድስት ሆስፒታሎች በ19 ጤና ጣቢያዎች ወረቀት አልባ አገልግሎቱን ተግባራዊ ማድረግ ተችሏል የጤና ተቋማት ስርን በመፍጠር የህክምና አገልግሎቱን የተሳለጠ ለማድረግ ጤና ጣቢያ ከሆስፒታል የሚያደርገውን የሪፍራ ቅብብሎች የተናበበ እንዲሆን አስችሏል በዝቅተኛ የኑሮ ደረጃ የሚገኙ ማህበረሰብ ክፍሎችን የጤና አገልግሎቱ ተጠቃሚ ለማድረግ ከተማ አስተዳደሩ በከፍተኛ የበጀት ድጎማ የማህበረሰብ አቀፍ ጤና መድን ተጠቃሚ እንዲሆን በመስራቱ በ2015 በጀት ዓመት ከ2 ሚሊዮን 200 በላይ አባላት በዘርፉ አገልግሎት ማግኘት መቻላቸውን ጠቁመዋል ከሰው ሀብት ልማት አንጻር ዘርፉን በሰው ኃይል እና የባለሙያን ክህሎት በአጭር ጊዜና ረዥም ጊዜ ስልጠና በማብቃት የጤናው ዘርፍ ውጤታማ እንዲሆን መስራቱ በሪፖርቱ ተመላክቷል የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በከተማችን የጤና አገልግሎት ተደራሽ ከማድረግ አንጻር የዓለም ጤና ድርጅት ባስቀመጠው ስታንዳርድ መሰረት አጠቃላይ የጤና ተቋማት ብዛት እና የከተማዋ ነዋሪ ቁጥር ተመጣጣኝ በመሆኑ ችግር የሌለውን መሆኑን ገልጸው ከፍታዊነት አንጻር ጤና ጣቢያ የሌላቸው ወረዳዎች ና ሆስፒታል የሌላቸው ክፍለ ከተሞች በመኖራቸው እነዚህን ከተማ አስተዳደሩ ትኩረት በመስጠት የጤና ተቋማት ግንባታ እየተሰራ መሆኑን ገልጸዋል በዚህም በኮልፊ ቅራኔው ክፍለ ከተማ በነፋስ ስልክ ላፍቶና ቦሌ ክፍለ ከተሞች የሆስፒታል ግንባታ እየተከናወነ መሆኑን የገለጹት ሀላፊው ነባር ሆስፒታል እና የጤና ጣቢያዎች ላይ አዳዲስ ማስፋፊያ በማድረግ ከተማዋን የጤና ቱሪዝም መዳረሻ ለማድረግ እየተሰራ እንደሚገኝም አመላክተዋል የአዲስ አበባ ከተማ አስተዳደር ጤና ቢሮ ምክትል ቢሮ ሀላፊ ወይዘሮ ሀንጋቶ መሐመድ በ2015 በጀት ዓመት የስራ ፈጻጸሙ ውጤታማ መሆኑን ገልጸው በ2016 በጀት ዓመት ቅንጅታዊ አሰራርን ከማዕከል እስከ ጤና ተቋማት በማጠናከር ትኩረት በሚሹ ጉዳዮች ላይ አስፈላጊውን ጥናትና ምርምር በመስራት የተሻለ አገልግሎት መስጠት እንደሚገባ አስረድተዋል የጤና ቢሮ ምክትል ቢሮ ኃላፊ ዶክተር ሙሉጌታ እንዳለ በበኩላቸው የጤና አገልግሎቱ ላይ ያሉ የመድኃኒት አቅርቦት የህክምና መሳሪያዎች አቅርቦት ላይ ያሉ ተግዳሮቶችን በመለየት በመለየትና በመፍታት የጤና አገልግሎቱን ለህብረተሰቡ ምቹ ማድረግ እንደሚገባ ገልጸዋል በእለቱ በበጀት አመቱ የተሻለ የስራ አፈጻጸም ላስመዘገቡ ዳይሬክተሮች እና ፈጻሚዎች እውቅና ሰጥቷል በጤና ጣቢያዎች የድንገተኛ ክፍል አስታንዳርድ እና የህክምና አገልግሎቱ ለህሙማምቹ እንዲሆን በመደረጉ ወደ ሆስፒታል ይደረግ የነበረው የሪፍራል መጠን እንዲቀንስ ችሎታል በአዲስ አበባ ከተማ አስተዳደር ጤና ቢሮ በሚገኙ ጤና ጣቢያዎች የድንገተኛ ህክምና ክፍል ስታንዳርዱን በሚጠይቀው ደረጃ እንዲሰሩ በመደረጉ ወደ ሆስፒታል ይደረገ የነበረው የሪፍራል መጠን እንዲቀንስ እንዳቻለ የቢሮ ሜዲካል ሰርቪስ ዳይሬክቶሬት ከክፍለ ከተማ ጤና ጽፈት እና ጤና ጣቢያዎች ጋር ባደረገው የ2015 በጀት ዓመት አፈጻጸም ግምገማ ተመላክቷል ባለፉት ጊዜያት በተወሰኑ የጤና ተቋማት ብቻ ይሰጡ የነበሩ እናቶችን በቀዶ ህክምና ማዋለድ የቆዳ የአይንና የጥርስ ህክምና አገልግሎት በጤና ጣቢያዎች ላይ እየተሰጠ በመሆኑ የጤና አገልግሎቱ ጥራት ማሻሻያ ፕሮጀክቶች ተቀርጸው ወደ ትግበራ በመግባቱና ጤና ተቋማትን በማስተሳሰር እርስ በርስ ልምድ እንዲለዋወጡ በመደረጉ ጥራቱን የጠበቀ አገልግሎት መስጠት እንደተቻለ ተገልጿል የመጀመሪያ ደረጃ የህክምና ጤና እሃድ መመሪያ ተግባራዊ በመደረጉ የህክምና አገልግሎቱ በሁሉም ጤና ተቋማት ወጥነት እንዲኖር በማድረግ ሳውንድ ና ጨረር ምርመራ በጤና ጣቢያዎች መጀመር የተሻለ ሲሆን በቀጣይም ወደ ሌሎች ጤና ጣቢያዎች ማስፋፊያ ስራ እንደሚሰራም ጠቁመዋል የአዲስ አበባ ከተማ አስተዳደር ጤና ቢሮ ምክትል ቢሮ ኃላፊ ዶክተር ሙሊጌታ እንዳለ የጤና አገልግሎቱን በሚፈለገው ደረጃ ለማድረስ ወጥነት ያለው አሰራርን በመዘርጋት ችግር ፈቺ አሰራሮችን በመተግበር በትኩረት መስራት እንደሚያስፈልግ ተናግረዋል የጤና አገልግሎቱ ዲጂታል ወይም ወረቀት አልባ በመሆኑ ለአገልግሎት አሰጣጡ ቀልጣፋና ጥራቱን የጠበቀ እንዲሆን ከፍተኛ አስተዋጽኦ እንዳለው ገልጸው አገልግሎቱ በሁሉም ጤና ጣቢያዎች በማስፋፋት ውጤታማ አገልግሎት ለመስጠት እንደሚሰራም ዶክተር ሞልጌታ አመልክተዋል በቢሮ የሜዲካል ሰርቪስ ዳይሬክቶሬት ዳይሬክተር አቶ መልካሙ ጥሩነ በበኩላቸው በበጀት ዓመቱ የህክምና አገልግሎቱን ለማድረግ በባለሙያው የአቅም ግንባታና ስልጠና በመስጠት የመፈጸም የህክሎት እንዲጎለበት መሰራቱ ጠቁመው በዘርፉ ክትትልና ድጋፍ ማድረግ የተለያዩ አዳዲስ እና መመሪያዎችን በመቅረጽ ወደ ትግበራ መግባት መቻሉን ገልጸዋል ቅበላ ቅበላና ስንብት ክፍልን በአዲስ በማደራጀት ወደ ስራ ማስገባት በመቻሉ የጤና ጣቢያዎችን የአስተኝቶ ህክምና አገልግሎት እና የአሙማን ቅብብሎች ከጤና ጣቢያ ወደ ሆስፒታል የተሳለጠ እንዲሆን በመስራቱ አገልግሎቱን ማሻሻል ተችሏል በሁሉም ጤና ጣቢያዎች የተመላላሽ ህክምና አገልግሎት ተደራሽ ማድረግ በመቻሉ የተጠናከረ የሙማን ቀልጣፋ የጤና አገልግሎት መስጠት እንደተቻለም አቶ መልካሙ ጠቁመዋል በጤና ተቋማት የመድኃኒትና የህክምና መገልገያዎችን አቅርቦት ለማሻሻል በትኩረት እየተሰራ መሆኑ ተገለጸ የአዲስ አበባ ከተማ አስተዳደር ጤና ቢሮ ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር በጋራ በመሆን በአዲስ አበባ ከሚገኙ የፌዴራል እና በቢሮ ስር የሚገኙ የሆስፒታል ኃላፊዎችና ባለሙያዎች በተገኙበት በበጀት የተደገፈ ፍላጎት ላይ መሰረት ያደረገ የመድኃኒትና የህክምና መገልገያዎች ሽያጭና ግዢ ስምምነት ውላይ ውይይት ተካሂዷል በውይይቱ የአዲስ አበባ ከተማ አስተዳደር ጤና ቢሮ ምክትል ቢሮ ኃላፊ ዶክተር ሙልጌታ እንዳለ እንደገለጹት በበጀት የተደገፈ ና ፍላጎት ላይ መሰረት ያደረገ ና የህክምና መገልገያዎችን ባልተቋረጠ ሁኔታ የፍላጎት ዝርዝር ወይም ኮሚትድ ሊስት በተከተለ መንገድ ሽያጭ እንዲቀርብ በማድረግ የጤና አገልግሎቱ እንዲሻሻል በማድረግ በዘርፉ የሚነሱ ቅሬታዎችን የሚፈታ መሆኑን ገልጸዋል የሚደረገው የስምምነት ውል ግልጸኝነትና ተጠያቂነትን በማካተት አገልግሎቱን ማሻሻል እንደሚያስችል የገለጹት ዶክተር ሙልጌታ ለተግባራዊነቱ ሁሉም የበኩሉ እንዲወጣም አሳስበዋል የኢትዮጵያ መድኃኒት አቅራቢ ምክትል ዋና ዳይሬክተር አቶ ሰለሞን ንጉሴ በበኩላቸው በመድኃኒት እጥረት ህብረተሰቡ የሚደርስበትን እንግልትና አላስፈላጊ ወጪ የሚቀርፍ አሰራር መሆኑን ገልጸው ጤና ተቋማት ውል በመግባት አመታዊ የመድኃኒት ፍላጎታቸውን በእቅድ በማቅረብ ግባቶች ማግኘት የሚችሉበት በመሆኑ ቀልጣፋ አገልግሎት ለመስጠት እንደሚያስችልም ገልጸዋል በአዲስ አበባ ጤና ቢሮ የመድኃኒትና የህክምና መሳሪያዎች አቅርቦትና ስርጭት ዳይሬክቶሬት ዳይሬክተር አቶ ሰይፈ ደምሴ በበኩላቸው ፍላጎት ላይ መሰረት ያደረገ የመድኃኒትና የህክምና መገልገያዎች ባልተቋረጠ ሁኔታ የፍላጎት ዝርዝር ወይም ኮሚትድ ዲማንድ ሊስት ውስጥ በማስገባት በቀላሉ በገበያ ላይ የማይገኙና ለህክምና አገልግሎቱ ተፈላጊ የሆኑ መድኃኒቶች የህክምና ግብአቶች የላብራቶሪ ሪጀንቶች ና ኬሚካሎች ሳይቋረጥ በጤና ተቋማት እንዲያገኙ ክትትል በማድረግ የህብረተሰቡን የአገልግሎት ፍላጎት ለማሟላት እንደሚያስችል ገልጸዋል ጤና ሚኒስተር እና ቅዱስ ጳውሎስ ሜዲካል ኮሌጅ በጋራ ያዘጋጁት የክረምት የበጎ ፍቃድ የጤና አገልግሎት ተጀመረ በጎነት ለጤናችን በሚል የክረምት በጎ ፍቃድ የጤና አገልግሎቱ በአዲስ ከተማ ክፍለ ከተማ በሚገኘው በራስ ኃይሉ የስፖርት ማዕከል ተጀምሯል በመድረኩ ላይ የተገኙት የጤና ሚኒስተር ዴታ ዶክተር ደረጀ ድጉማ እንደተናገሩት ጤና ሚኒስተር እንደ ሀገር በክረምት ወቅት በርካታ የበጎ ፍቃድ አገልግሎቶችን ለህብረተሰቡ እየሰጠ መሆኑን ገልጸዋል የደም ልገሳ የችግኝ ተከላና ዝቅተኛ ገቢ ላላቸው ቤት እድሳትና ነፃ የጤና ምርመራና ምክር አገልግሎቶች ዋና ዋና በክረምቱ የበጎ ፍቃድ አገልግሎቶች እየተከናወኑ የሚገኙ ተግባራት እንደሆኑ የተናገሩት ዶክተር ደረጄ በዚህም በርካታ ዜጎች ተጠቃሚ መሆን ችለዋል ብለዋል ቁጥራቸው ትንሽ የማይባሉ ዜጎች ከፍለው መታከም ባለመቻላቸው በተለያዩ የጤና ችግሮች እንደሚቸገሩ ማንስተው አገልግሎቱ በነጻ ተደራሽ መደረጉ የብዙዎች ችግር የሚፈታ መልካም ተግባር እንደሆነም ተናግረዋል ጤና ሚስተር እንደ ሀገር የተጀመረው የክረምት በጎ ፈቃድ አገልግሎቶች አጠናክረው እንደሚቀጥልም ገልጸዋል የቅዱስ ጳውሎስ ሜዲካል ኮሌጅ ፕሮቮስት ዶክተር ሲሳይ ሰርጎ በበኩላቸው የበጎ ፍቃድ የጤና አገልግሎቱ ለአንድ ሳምንት የሚቆይና አርባ የሚደርሱ የማህበረሰብ ክፍሎች ተደራሽ ለማድረግ የታሰበ ነው ብለዋል በአገልግሎቱም የአይን ምርመራ የማፀንበር ጫፍ ካንሰር ምርመራ የጡት ካንሰር ምርመራ የተለያዩ ተላላፊ ያልሆኑ በሽታዎች ምርመራና ሌሎች የጤና አገልግሎቶችም እንደሚሰጡ ተናግረዋል ያነጋገር ናቸው የአገልግሎቱ ተጠቃሚዎች መንግስት አገልግሎቱን በነጻ ማቅረቡ እንዳስደሰታቸው ገልጸው አጋጣሚውን በመጠቀም የተለያዩ የጤና ምርመራ ተደርጎልናል ብለዋል የበጎ ፍቃድ የጤና አገልግሎቱ ተጠናክኖ መቀጠል እንዳለበትም ሀሳባቸውን ሰጥተዋል ዘንድሮ በክረምት በጎ ፍቃድ መራግብር አቀፍ ደረጃ አንድ ነጥብ ሁለት ሚሊዮን ዜጎች በነፃ የጤና ምርመራና ምክር አገልግሎት ተደራሽ ለማድረግ እየተሰራ መሆኑን ይታወቃል በአለም ባንክ በኢትዮጵያ መንግስት ትብብር 900 ሚሊዮን ብር የሚጠጋ የተበጀተለት ባለ 12 ወለል የባዮ ባንክ እና የላብራቶሪ ጥራት ማረጋገጫ ናሙናዎች ማምረቻ እና ማከማቻ የህንፃ ግንባታ የመሰረተ ድንጋይ ተጣለ እንደ ሀገር የመጀመሪያ የሆነና ዘርፈ ብዙ ጠቀሜታ ያለው የባዮ ባንክና የላብራቶሪ ጥራት ማረጋገጫ ናሙናዎች ማምረቻና ማከማቻ ህንፃ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ግቢ ውስጥ የግንባታ ማስጀመሪያ መሰረተ ድንጋይ ተጥሎ የጤና ሚኒስተር ሚኒስተር ዶክተር ታደሰ በተገኙበት ግንባታው ተጀምሯል ክብርት ሚኒስተር ዶክተር ሊያታደሰ ታደሰ እንደተናገሩት ይህ በአይነቱ ለየት ያለው የባዮ ባንክና የላብራቶሪ ጥራት ማረጋገጫ ናሙናዎች ማምረቻና ማከማቻ አንጻ አለም አቀፍ የጥራት ደረጃውን የሚያሟላ ዘመናዊ የህክምና ቁሳቁሶችን የያዘ ሲሆን ዘመናዊ አይሲቲ እና መሰረተ ልማቶች የሚኖሩት በቂ የኃይል አቅርቦት ያለው እንደ አገር ፋይዳው የጎላ ፕሮጀክት ነው ብለዋል በአለም አቀፍ የጥራት መስፈርት የላብራቶሪ አገልግሎቱ ደረጃውን ጠብቆ መሰጠቱና የላብራቶሪ መመርመሪያ መሳሪያዎች ትክክለኛነታቸውን ለማረጋገጥ እንዲሁም በላብራቶሪ ባለሙያዎች ስታንዳርድ መሰረት ምርመራዎችን ማከናወናቸውን ለማረጋገጥ የጥራት ፍተሻ ናሙናዎች ፕሮፊሽንሲ ቴስቲንግ ፕላንስ ማምረትና መጠቀም አስፈላጊ መሆኑን የተናገሩት ዶክተር ሊያ ሀገራችን የጥራት ቁጥጥር ናሙናዎች ፕሮፊሽንሲ ቴስቲንግ ፕላንስ በከፍተኛ የውጭ ምንዛሬ ከዓለም አቀፍ ኩባንያዎች እየገዛች ለላቦራቶሪዎች የጥራት ፍተሻ ናሙናዎች እያቀረበቻለች ሲሆን ይህ ፕሮጀክት ኦን ሲሆን ለጥራት ሙናሙና ግዢ የምታወጣውን የውጭ ምንዛሬ ሙሉ በሙሉ ከማስቀረቱ በተጨማሪ ሁሉም የመንግስትና የግል ጤና ተቋማት የላብራቶሪዎች የጥራት ፍተሻ ናሙናዎችን በሀገር ውስጥ የማግኘት እድል ይኖራቸዋል ብለዋል ከዚህም አልፎ ለሌሎች የምስራቅ አፍሪካ ጎረቤት ሀገራት በሽያጭ ከሀገራችን የጥራት ፍተሻ ናሙናዎች እንዲያገኙ ታስቦ የሚሰራ ፕሮጀክት እንደመሆኑ የውጭ ምንዛሬን በማምጣት ረገድም የሚኖረው ፋይዳ ከፍተኛ መሆኑ ገልጸዋል ዶክተር ሊያታደሰ የዚህ ማዕከል ህንፃ ግንባታ በ ሺህ ካሬ ሜትር ስፋት ባለው መሬት ላይ የሚያልፍ ሲሆን የተለያዩ አገልግሎቶችን የሚሰጡ 150 ክፍሎች እንዲሁም ከ60 በላይ ተሽከርካሪዎች የሚያስተናግድ የመኪና ማቆሚያ ስፍራ እንደሚኖረው ተገልጿል ማከሉ ተጠናቆ ስራ ሲጀምር የኢትዮጵያ የህብረተሰብ ጤና ኢንስቲትዩት የላብራቶሪ አገልግሎት ጥራት አሰጣጥን በእጅጉ ከፍ ከማድረጉን ባሻገር ለአጎራባች ሀገርም አገልግሎት እንደሚሰጥም ይጠበቃል ይህንን የባዮ ባንክና የላብራቶሪ ጥራት ማረጋገጫ ናሙናዎች ማምረቻ እና ማከማቻ ህንፃ ግንባታ በሁለት ዓመት ውስጥ አጠናቆ ለማስረከብ ኒማር ኮንስትራክሽን ከጤና ሚኒስተር ጋር የስምምነት ሰነድ ፈርሟል በዚህ የመሰረት ድንጋይ የማኖርና የስምምነት ሰነድ ፊርማ ስነስርዓት ላይ የዓለም ባንክ ተወካዮች የኢትዮጵያ የህብረተሰብ ጤና ኢንስቲትዩት እና ዋና ዳይሬክተር የጤና ሚኒስተር ከፍተኛ አመራሮች የጤና ሚኒስተር ተጠሪ ተቋማት የስራ ኃላፊዎች እንዲሁም የኒማር ኮንስትራክሽን የሚመለከታቸው የስራ ኃላፊዎች ተገኝተዋል በጎነት ለጤናችን በሚልመር ለአቅመ ደካማ ወገኖቻችን በልደታ ክፍለ ከተማ ወረዳ አምስት የቤት እድሳት መራግብር ተጀምሯል የጤና ሚኒስተር የክረምት የበጎ ፍቃድ አገልግሎትን በጎነት ለጤናችን በሚል መሪ ቃል የተለያዩ የበጎ ተግባራት ላይ ትኩረት አድርጎ እየሰራ ይገኛል የጤና ሚኒስተር ሚኒስተር ዶክተር ሊያታደሰ በልደታ ክፍለ ከተማ ወረዳ አምስት አስተዳደር የአቅመ ደካማ መኖሪያ ቤት በመገኘት የቤት እድሳት መራግብሩን ባስጀመሩበት ወቅት እንደተናገሩት እያንዳንዱ ተቋም ማህበራዊ ኃላፊነቱን ለመወጣት ከመደበኛ የተቋሙ ተልእኮ ጎን ለጎን በበጎ ፍቃድ አገልግሎት በቡድን መስራት ስንችል እያንዳንዳችን የምና የሚያደርገው አስተዋጽኦ አበርክቶ የጎላ ነው ብለዋል ጤና ሚኒስተር የማህበረሰብን ጤና ከመጠበቅ ባለፈ ሰብአዊ አገልግሎት ለመፈጸም ባለፉት አራት ዓመታት ከተጠሪ ተቋማት ሆስፒታሎችና የክልል ጤና ቢሮዎችን በማስተባበር በአረንጓዴ አሻራ ዝቅተኛ ገቢ ላላቸው ተማሪዎች የትምህርት መርጃ ቁሳቁስ ድጋፍና የቤት እድሳት ደም ልገሳና ነፃ የጤና ምርመራ ለህክምና አገልግሎት ላይ በትኩረት እየሰራ እንደሆነ ክብርት ሚኒስተር ዶክተር ላይ ታደሰ ገልጸዋል የልደታ ክፍለ ከተማ ወረዳ ምስ ዋና ስራ አስፈጻሚ አቶ መኳንንት ብርሃኑ ጤና ሚኒስተር ላለፉት አራት ዓመታት ላበረከተው የበጎ አድራጎት ስራና ቁርጠኝነት አደንቀው ሌሎች ሚኒስተር መስሪያ ቤቶችም አጋርነታቸውን በተግባር እንዲያሳዩ ጥሪ አስተላልፈዋል የልደታ ክፍለ ከተማ ስራ አስፈጻሚ አቶ ሰይዳሊ በበኩላቸው ሚኒስተር መስሪያ ቤቱ በልደታ ክፍለ ከተማ በተለያዩ ወረዳዎች የበጎ አገልግሎት ስራዎችን በማከናወኑ ያላቸውን ምስጋና አቅርበው በቀጣዩም ይህ በጎ ተግባር ተጠናክሮ እንዲቀጥል ጠይቀዋል ዋና ስራ አስፈጻሚ የብርኪነ ጥበብ መስራችና አስተባባሪ የሆኑት ወጣት ሙሉ ጌታት ሁሉ ከጤና ሚኒስተር ጋር በመተባበር ይህ የቤት እደሳ መራ ግብር እንዲዘጋጅ ላበረከተው አስተዋጽኦ አመስግነዋል በዚህ የአቅመ ደካማና አረጋውያን ወገኖቻችን ቤት ደሳ ማስጀመሪያ መራግብር ላይ የጤና ሚኒስተር ዴታን ዶክተር ደረጀ ድጉማ ና የሚኒስተር መስሪያ ቤቱ የስራ አስፈጻሚዎች እንዲሁም የተጠሪ ተቋማት አመራሮች ተገኝተዋል የስዊስ ኢትዮጵያን ኤሲዲኢ ዶክተር ሊያታደሰ በይፋ መርቀው ጉብኝት አድርገዋል የሲዩስ ዲያግኖስቲክ ኢትዮጵያ በዘመናዊ ምርመራ ቴክኖሎጂ የተደራጀ ሲሆን በሀገሪቱ ከፍተኛ ጥራት ያለው የተሟላ የፓቶኖሎጂ እና የላብራቶሪ ምርመራ አገልግሎትን በመስጠት ለኢትዮጵያ ማህበረሰብ ለመደስ ና በርካቶች ወደ ውጭ ለመሄድ ወይም ናሙና ለመላክ የሚገደዱባቸውን ምርመራዎች እዚሁ በጥራት ለመስጠት ያለመ ነው ብለዋል ሙሉ በሙሉ ዲጂታላይዝድ በሆነ መልኩና በአርቲፊሻል ኢንቴለጀንስ ኤአይ በተደገፈ መልኩ ላቦራቶሪው እንደ ሲቢሲ ኤልኤፍቲ ሊፒድ እና ሪፊት ካሉት መሰረታዊ የክሊኒካዊ ላብራቶሪ ምርመራዎች አንስቶ ለአጥንትና የመገጣጠሚያዎች ምርመራዎች የልብና የካንሰር ምርመራዎች ማርከሮች መካንነት የደም ምርጋት የሆርሞን ዳሰሳዎች የበሽታ መከላከያ ዘዴዎች ምርመራ ድረስ ብዙ አይነት ምርመራዎችን ያጠቃልላል ፓቶሎጂ ሳይቶሎጂ ሳይፖቶሎጂ ፈሳሽ ላይ የተመሰረተ ሳይቶሎጂ ወይም ኤልቢሲ ዲጂታል ፓቶሎጂ ቴራፒውቲካል መድኃኒት መላመድ ምርመራዎች ወይም ኤኤምአር እና ሌሎችን ምርመራዎች እጅግ ዘመናዊ በሆነ መሳሪያዎች እና በአጠረ ጊዜ የሚሰጥ መሆኑን ማየታቸው ዶክተር ሊያ እንዳስደስታቸው ገልጸዋል የምርመራ ስራዎችን ከመስራት ባለፈ የምርምር ስራዎችን ከከፍተኛ የትምህርት ተቋማት ጋር በመተባበር እየሰሩ መሆናቸው እጅግ የሚበረታታ ነው ብለዋል ዋና ስራ አስፈጻሚው እንደገለጹት እቅዳቸው በሚቀጥሉት አስር ዓመታት ውስጥ ኤስዲአይ ዓለም አቀፍ ደረጃውን የጠበቀ የላብራቶሪ ቴክኖሎጂ እና የላቀ ብቃት ወደ ሀገር ቤት በማምጣት ኢትዮጵያን በአፍሪካ የህክምና ቱሪዝም ማዕከል ለማድረግ በሚደረገው ጥራት የራሱን አስተዋጽኦ እንዲያበረክት ማድረግ ነው ብለዋል በመጨረሻም ዶክተር ሊያ በዚህ መልኩ በጤናው ዘርፍ በቴክኖሎጂ ኢንቨስት ማድረግ የሚሊዮኖችን ህይወት ለመታደግ ትልቅ እድል ያለው በመሆኑ የተቋሙ መስራችና ሰራተኞች አበረታተዋል በተመጣጠነ ምግብ እጥረት የተጎዱ ህጻናትን ለማከም የሚውሉ እንደ ፕላምፕሌት ሮሴፍ እና ሮቴፍ ያሉ አልሚ ምግቦች የተጎዱ ህጻናትን ለማከም የሚውሉ መድኃኒቶች እንጂ ማንኛውም ህብረተሰብ የሚጠቀማቸው ምግቦች አይደሉም የተመጣጠነ ምግብ እጥረትን በቀጣይም ሆነ በተዘዋዋሪ ለህጻናት ህመምና ሞት ትልቅ አስተዋጽኦ ያለው ሲሆን በተለይ 393 የሚሆኑት እድሜያቸው ከአምስት ዓመት በታች የሆኑ ህጻናት የመቀንጨር ወይም ስታርቲንግ 11% የሚያክሉት ደግሞ በአጣዳፊ የምግብ አለመመጣጠን ችግር የተጠቁ ሲሆን 19% የሚሆኑት እድሜያቸው ከ15 እስከ 49 የሚደርሱ ሴቶች የመቀንጨር ወይም ዋስቲንግ ችግር ይታይባቸዋል ያሉት የጤና ሚኒስተር ሚኒስተር ዶክተር ሊያ ታደሰ ለጋዜጠኞች በሰጡት መግለጫ ላይ ነው ክብርት ሚኒስተሯ አክለው እንደገለጹት በኢትዮጵያ 13 ሚሊዮን በላይ የሚሆኑ ህፃናት ለአጣዳፊ የተመጣጠነ ምግብ እጥረት የተዳረጉ መሆኑን የገለጹ ሲሆን ለዚህም ከነባር ችግሮች በተጨማሪ ከተጠቀሱት ተግዳሮቶች መካከል ድርቅ ጎርፍ የእርስ በርስ ግጭት የዋጋ ንረትና ሌሎች ሰው ሰራሽና የተፈጥሮ ድንገተኛ አደጋዎች መኖራቸውን የተመጣጠነ ምግብ የሚያስፈልጋቸውን ጨቅላ ህፃናት፣ ነፍሰ ጡርና እናቶች ናቶች ልጃገረዶች ላይ ችግሩ እንደሚባባስ ምክንያት ሆኗል ብለዋል የተመጣጠነ ምግብ እጥረት የሚያስከትለውን ዘርፈ ብዙ የጤና ችግሮችን ለመከላከልና አስፈላጊውን ህክምና ለመስጠት በስራ ላይ ከሚውሉ ህክምናዎች መካከል የፕላምፕሌት ሮሴፍ ሮቴፍ እና ሌሎች አልሚ ምግቦች ዋነኞቹ ሲሆኑ በእነዚህ መድኃኒቶች ላይ በህብረተሰቡ ዘንድ እየተስተዋለ ያለው አግባብነት የሌለው አጠቃቀም በገበያ ላይ መዋል ግብአቶቹ መድኃኒቶቹን ለሚያስፈልጋቸው ዜጎች እንዳይደርስ ትልቅ እንቅፋት ከሆኑት ጉዳይ መካከል ዋነኛው ነው ብለዋል ክብርት ሚኒስተሯ በመንግስትና በአጋር አካላት በከፍተኛ ወጪ ተገዝቶ የአጣዳፊ የምግብ ጥረት ህክምና ድጋፍ የሚያስፈልጋቸው ዜጎችን የሚሰራጨውን እንደ ፕላን ሮቴፍ ና አልሚ ምግቦች ህፃናቱን ለማከም የሚውሉ መድኃኒቶች እንጂ ማንኛውም ህብረተሰብ የሚጠቀማቸው ምግቦች አለመሆናቸውን በመገንዘብ ህብረተሰቡ እነዚህ መድኃኒቶች ና አልሚ ምግቦች ገዝቶ ከመጠቀምና ህገወጦችን ከመተባበር እንዲቆጠብ እንዲሁም ሲሸጡ ካዩም በማጋለጥ ይህክምና በእጅጉ ከሚያስፈልጋቸው ህጻናትና ነፍሰ ጡርና አጥቢ እናቶች ጎን በመቆም ህይወታቸውን እንዲታደግ ጥሪያችንን እናስተላልፋለን ብለዋል የጤና ሚኒስተር ሚኒስተር ዶክተር ሊያታደሰ ለጋዜጠኞች በሰጡት ማብራሪያ ላይ አጽኖ ሰጥተው እንደገለጹት ጉዳዩ በቀጣይም ሆነ በተዘዋዋሪ የሚመለከታቸውን ሴክተር መስሪያ ቤቶችና የሚዲያ አካላት ጋር በመሆን ይህን አግባብነት የሌለውን ተግባር ለመከላከል ለመክታትና የክትትልና ቁጥጥር እንዲሁም ህጋዊ እርምጃዎችን ተግባራዊ የማድረግ ስራን ከምንጊዜውም በበለጠ ቁጥጥር እንዲሁም የህጋዊ እርምጃዎችን ተግባራዊ የማድረግ ስራ ከምን ጊዜውን በበለጠ አበክረው መስራት እንደሚገባቸው ገልጸዋል የኢትዮጵያ ምግብና መድኃኒት ባለስልጣን በህክምና ጓንት ጥራት ምርመራ ላብራቶሪ አይኤስኦ 17025217 አክሬዲቴሽን እውቅና ገኘ ነሐሴ 10 2015 ዓ ም አዲስ አበባ ኢትዮጵያ የምግብ መድኃኒት ባለስልጣን የህክምና ጓንት ጥራት ምርመራ ላቦራቶሪ በአይኤስኦ 1725217 አክሬዲቴሽን እውቅና አግኝቷል እውቅና በማብሰር ፕሮግራሙ ላይ በመገኘት የመክፈቻ ንግግር ያደረጉት በጤና ሚኒስተር ሚኒስተር ክብር ዶክተር ታደሰ እንደተናገሩት ባለስልጣን መስሪያ ቤቱ የመድኃኒት ጥራት ደህንነትና ፋውንሽን ለማረጋገጥ የሚያስችሉ ዋነኛ መሳሪያዎች ውስጥ አንዱ የህክምና መሳሪያዎች ጥራትና ደህንነት ለመፈተሽ የሚያስችል ላቦራቶሪ መገንባት መሆኑን ጠቁመዋል ይህም ላብራቶሪ ዘመኑ በደረሰበት ደረጃ ባሉ የተራቀቁ የላብራቶሪ መሳሪያዎች ለማደራጀት አስፈላጊውን ግባቶች በማሟላት በስራው ላይ የተሰማሩ ባለሙያዎች አቅም በመገንባትና ከፍተኛ መዋለነዋይ በማፍሰስ ከዚህ በፊት ባለስልጣን መስሪያ ቤቱ ይጠቀምበት የነበረውን ላብራቶሪ በመጠንም በአይነትም ለማዘመን ስራዎች ተሰርቷል በህክምና ጓንት ጠራት ምርመራ ላብራቶሪ ይስኦ 17025 2017 አክሬዲቴሽን እውቅና ማግኘት በአለም አቀፍ እውቅና አንድ ደረጃ ከፍ የሚያደርግ እንደሆነም አስታውቀዋል በጤናው ዘርፍ ጥራት ያለው የአገልግሎት አሰጣጥ ለማሳደግ የማህበረሰቡን ጤና ለማስጠበቅ የጤናው የቁጥጥር ዘርፍ ትልቁን ድርሻ እንደሚይዝ የገለጹት ክብርት ዶክተር ሊያ ይህን ውጤት ለማስመዝገብ ላበረከቱት አስተዋጽኦ የባለሥልጣን መስሪያ ቤቱ አመራሮችና ሰራተኞቹ እንዲሁም አጋር አካላት ዩኤስኤ አይዲ ና ፒኪውኤም ፕሮግራምን አመስግነዋል የኢትዮጵያ የምግብ መድኃኒት ባለስልጣን ዋና ዳይሬክተር ወይዘሪት ሄራን ገርባ በዚህ ወቅት ባስተላለፉት መልእክት ባለስልጣን መስሪያ ቤቱ በዋጅ 1112 ዝባር 2011 በተሰጠው ተግባርና ኃላፊነት መሰረት የቁጥጥሩን ዘርፍ ለማጠናከር በአስር ዓመቱ እቅድ ውስጥ በአፍሪካ ኢትዮጵያን የልቀት ማከለመውን ትኩረት አድርጎ እየሰራ ሲሆን ይህን ወደ ላቀ ደረጃ ለማድረስ በአለም አቀፍ ደረጃ ተቀባይነት እንዲኖረው ለማስቻል ስራው ሲሰሩ መቆየታቸውን ጠቁመው በቅርቡ በመድኃኒት ኢንስፔክሽን በአይኤስኦ እዝቫር 17020 አክሬዲቴሽን ማግኘቱ የምግብ ጥራትና ደህንነት ምርመራ ላቦራቶሪ በአይኤስኦ 17025 2017 አክሬዲቴሽን እውቅና ማግኘቱና ዛሬም በህክምና ጓንት ጥራት ምርመራ ላቦራቶሪ በአይስኦ 17025 2017 አክሬዲቴሽን እውቅና የዚህ ውጤት ማሳያ እንደሆነ ተናግረዋል የህክምና ጓንት ጥራት ምርመራ ላቦራቶሪ በአይስኦ 17025 2017 አክሬዲቴሽን እውቅና እንዲያገኝ ላበረከቱት ለስራ ክፍል ኃላፊዎችና ሰራተኞች አጋር አካላትና ለሌሎች በስራው ላይ ድጋፍ ላበረከቱ የእውቅና ሰርተፊኬት ተበርክቶላቸዋል አድማጭ ተመልካቾቻችን እስካሁን ስትከታተሉት የነበረው በሳምንቱ በጤናው ዘርፍ የተከናወኑ ተግባራትን ወደ እናንተ የሚያደርሰው ሳምንታዊ የጤናና ጤና ነክ ዜናችን ይህን ይመስል ነበር ሳምንት በተመሳሳይ ሰዓት በሌሎች የዜና ጥንክሮች እስክንገናኝ መልካም ሳምንት ለዚህ ቻናል አዲስ የሆናችሁ ተመልካቾቻችን ቻናሉን ሰብስክራይብ በማድረግ የቻናላችን ቤተሰብ የሆኑ ጤና ይስጥልን